ሰላም ዶቼ እንኳን ወደ ሳራ ላይፍስታይል ዩቲዩብ ቻናል በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ ባላለሁኝ እንኳን ወደ እኔ ቤት በሰላም መጣችሁ። እዚህ ቤት ስለ ፋሽን እናወራለን፣ ስለ ሌክቸሪ ባግ እናወራለን፣ ዲአይዋይ በማድረግ ቤታችን እንዴት እንደምናሳምር እንደሱ አይነት ነገር የምትወዱ ሰዎች ካላችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ ላለሁኝ። እናንተ ደግሞ ቤተሰቦቼ ከኔ ጋር አይዞሽ እያላችሁ የምታበረቱኝ እንኳን በሰላም መጣችሁ። ዛሬ ዲአይዋይ በማድረግ የ$25 ነው የገዛሁት ማለት ነው። ከነቀለሙ 30 ብር ፈጅቶ ከዛ እንዴት የሚያምር እንግዲህ ከ300 ብር በላይ የሚያወጣ ሳይድ የሶፋ እንግዲህ ሳይድ ቴብል ዲአይዋይ በማድረግ እንዴት አሳምረን እንግዲህ እንዴት አድርጌ ብር ሴቭ እንዳደረግኩም ነው ማሳያችሁ። ይሄንን የገዛሁት ሁለቱን 25 ብር ኢች ነው። ፌስቡክ ሻፕ ነው የገዛሁት። እንግዲህ በጣም መልካም ሴት ነው የሸጠችልኝና እንደምታዩት በደንብ አይቼ ነው የሄድኩትና ምንም ነገር ይወላለቀ ምናምን ነገር የለውም። የሚያስፈልጋችሁ እንግዲህ ይሄንን እኔ ጎልድ ነው ማድረግ የፈለኩት፣ ሲልቨሩን አልፈለኩትም። ስትዩዋም ተጫጭሮባታልና ይሄንን በደንብ አርጋችሁ በመላግ ማለት ነው በደንብ ቀለሙ እንዲያምር ማድረግ ይቻላል። እኔ ግን ስፕሬይ አድርጌ ነው የምጠቀመው። ለምን እኔ ሁሉ ጊዜ ቀለሞችን መቀየር ስለምፈልግ ብዙም እንትን አልልም ማለት ነው። አሁን እኔ ስፕሬይ ብቻ ነው ማረገው። ወልወል አድርጌ ስፕሬይ አድርጌ እንደዚህ እንግዲህ በማድረግ መስታወቱን እንዳይነካብኝ በጣም ስለሚሰለችኝ ቶሎ መቀየር ስለምፈልግ ብዙም ረጅም ሰዓት መፍጀት አልፈልግም ማለት ነውና ሳይውም ደግሞ ደና ነውና ለስለስ ያለ ስለሆነ ወዱም ያን ያህል እንትን አይለኝም ብዬ በማሰብ ነው እንጂ እናንተ በጣም ረጅም ጊዜ እንዲቆይላችሁ ከፈለጋችሁ ቀለሙ በደንብ አርጋችሁ ብትልጉት ማለት ነው የተሻለ ነው ብዬ አስባለሁኝ። እኔ ግን ስፕሬይ በማድረግ ወለውለውና ደስት እንዳይኖረው ሜክ ሹር ሆኖ ማለት ነው በደንብ አርጋችሁ ተወለውሉትና ከዛ ስፕሬይ አድርጋችሁ በመቀየር ነው እንግዲህ ቀለሙን የገዛሁት። 899 እንደዛ ነው ይሄ ስፕሬውን ማለት ነው። ሻይን የሚያደርግ ጎልድ ነው እና ሻይን የሚያደርግ ከለር ነው የፈለኩት ማለት ነው። እና ስለሆነ የምትፈልጉት አይነት እንደዚህ ካን ስፕሬይ አለ ማለት የትም ቦታ ይገኛል። ለምሳሌ ወልማርት ይገኛል፣ ሎስ ይገኛል፣ ሆም ዲፖ ይገኛል። የተለያየ ቦታ የሚሸጡ የቤት እቃ ምናምን የሚሸጡ ሰዎች ቦታ ላይ ይገኛል ማለት ነው። የምትፈልጉት ቦታ ላይ ስለምታገኙ በአቅራቢያ ያላችሁ ቦታ ላይ መግዛት ትችላላችሁ። ፕራይሱ ነው የሚለያየው። እኔ እንግዲህ ያው ሳርዬ ኑሮ ተወዷል ብር እናውጣ ለምትሉ ሰዎች መፍትሄ አለኝ። እውነት ሳየው በዚህ ሳይዝ እንጨቱ ምናምን ጥንካሬውን ሳየው የቆየ ስለሆነ ከ300 ብር በላይ ነው የሚያወጡት አንዱ ብቻ ማለት ነው። ግን እኛ በ30 ብር እንዴት የሚያምር ሳይድ ቴብል ይኖረናል ማለት ነው ውዶችዬ። ብዙ ብር ላለማውጣት የምትፈልጉ ሰዎች ካላችሁ በደንብ አይታችሁ ማለት ነው በደንብ ጠይቃችሁ ፎቶግራፍ ይልኩላችኋል። እንደዚህ በአቅራቢያችሁ የሚሸጡ ፌስቡክ ሻፒንግ ላይ የሚሸጡ ሰዎች ይኖራሉና በአቅራቢያችሁ ባለ ሄዳችሁ እዩ የሚያምር ነገር ልታገኙ ትችላላችሁ ብዬ አስባለሁኝ። እና እንዲህ ከፈት ሳረገው የሆነ ቀን ጧት ሳያት በጣም ወደድኩትና እኔ የሰራሁት ነበረ ሳይድ ቴብል ያለኝ እኔም ዲአይዋይ አድርጌ በመስራት ማለት ነው። ያንን ነበር ለረጅም ጊዜ ስጠቀም የነበረ። አሁን ደግሞ ተለቅ ያለ እንደዚህ አይነት ስለፈለኩኝ ገንዘብ እንዴ ለምን አወጣለሁ ሀሳቡም የመጣ ሳየው ነው ፌስቡክ ላይ ማለት ነው። ያ እንደዚህ እንግዲህ አስቀምጬ ወዲያው ነው ስፕሬው ድራይ የሚያደርገው። 2-3 ጊዜ ብታረጉት የተሻለ ነው ማለት ነው። በደንብ አንዳንድ ቦታ ላይ እንዳያልፍ ማለት ነው። ደጋግሜ ነው ያደረኩት። ከ15 ደቂቃ በኋላ ሲደርቅ እንደገና ማለት ነው በደንብ ሌየር ስታረጉበት ያለ ከለር ካለ ማለት ነው ማለት እንዲጠፋ ያደርጋል ማለት ነው። የመጀመሪያው ሲልቨሩ ማለት ነውና መላለሽን ያረኩት 3 መሰለኝ ያደረኩት። ይሄንን ይመስላል። በጣም የሚያምር ነው የሆነው። እንደገና ደግሞ ጉግል ላይ ፎቶ አንስቼ ሳየው ማለት ነው በዚህ ሳይዙ ትንሽ ተለቅ ያለ ስለሆነ በዚህ ሳይዝ እንግዲህ ያገኘሁት በጣም በትንሹ 299 ነው ማለት ነው። ስለዚህ ከነታክሱ እንግዲህ ከ3 በላይ ነው የሚሆነው ማለት ነው። ግን እናንተ የገዛውት 25 ብር ነው። የፈጀቤ ደግሞ ቀለሙ አንዱ ኦልሞስት 10 ብር ነው። ለሁለቱም ሳይድ ስለሆነ የተጠቀምኩት 5 ብር ብንለው በ30 ብር የሚያምር ኦልሞስት $270 ሴቭ አድርጋለሁ ማለት ነው። በ300 እንኳን ብትገዙት ማለት ነው። በዛ ላይ እንጨቱም የቆየ ስለሆነ በጣም ጠንካራ ነውና የሚያምር እቃ ነው። እውነት ለመናገር በጣም ነው የወደድኩት ማለት ነው።
እንጨቱ ጥንክር ያለ ከበድ ያለ ነው የሚያምር እቃ ነው ይሄንን ይመስላል ውዶቼ እዚህ ጋር ረስቸው አሁን ሳይሆን ነው እንግዲህ ካሜራ ላይ ማለት ነው ፕላስተሩን አላነሳውት ምንድነው የጠቆረው ብዬ ሳይ ፕላስተሩ ነው ወይ አይደለም ሁሉ መስታወት ነው ታቹ ብቻ ነው እና እግሩ እንጨት ማለት ነው ያ ይሄንን ይመስላል ወዶች ምናልባት ከ40 ደቂቃ ከ50 ደቂቃ በላይ በማይፈጅ ነገር እንደምታውቁት ደግሞ ቃዎችን አሁን ብዙ ጊዜ ዲአይዋይ ሲሰራ ኢትዮጵያ ውስጥ ያሉ ሰዎች ይጠይቁኛል የት ነው የምናገኘው እቃው በቀላሉ ስለማይገኝ ማለት ነው ግን እዚህ ሀገር በቀላሉ ስለሆነ መንፈልገው ነገር የምናገኘው አንዳንድ ነገሮች ራሳችን ትንሽ ነገር አድርገንባቸው በጣም ብዙ ብር ሴቭ ማድረግ ይቻላልና የምትወዱትን ነገር ደግሞ መስራት ስለሚቻል ወዶች አንዳንዴ ጊዜ ሲኖረን እንደዚህ አይነት ነገር እንሞክር ደግሞ ፌስቡክ ላይ ፌስቡክ ማርኬት ፔጁ ላይ እናንተ መሸጥ ትችላላችሁ አንዳንድ እቃዎች ኤክስትራ እቃ ካላችሁ እንደገና ደግሞ መቀየር ስትፈልጉ የነበራችሁንም መሸጥ ስለሚቻል እናንተ ፌስቡክ ፔጃችሁ ላይ ያወጣችሁ ሽጡ ማለት ነው አያስ ጂሰትዮ ራሱ እቃ ስለማትፈልገው የመቀየር ስለፈለገች ነው የሸጠችውና እናንተም ታገኛላችሁ ዝም ብላችሁ ከሚጣል ወይንም ዝም ብላችሁ ደግሞ እቃ ከምትሰበስቡ ቤት ከሚያጣብ ማያስፈልግ እቃ እናንተም መሸጥ ትችላላችሁ ማለት ነው እንዲሁ ገባ ብላችሁ ደግሞ ያያችሁ የምትፈልጉትን አይነት እቃ ጥሩ ዋጋ ካገኛችሁ በመግዛት እንደዚህ ማሳመር ይቻላል ብራችንም ሴቭ እናረጋለን ማለት ነው ኦልሞስት 540 አካባቢ ነው ከሁለቱ ሴቭ ያደረኩት በቴብሉ አይነት ማለት ነው በሳይድ ቴብሉ በጣም ነው የሚያምረው በዛ አይነት ኮምፔር ስናደርግ ማለት ነው እንዲህ ዝንጥ አድርገን ሰርተናል ማለት ነው ይሄንን ይመስላል I hope ይወደዳችሁት ይመስለኛል እኔ መቃየር እንደገና እንዳልኳችሁ በጣም በቃ ማለት ረጅም ጊዜ እንዲቆይ የምትፈልጉ ከሆነ ቀለሙ እንዳይጫጫር ምን እንዳይል በደንብ አርጋችሁ እንትኑን እንጨቱን በመላክ ማድረግ ይቻላል እኔ ግን በየጊዜው ልቀያይረው ስለምችል እንግዲህ አንድ ቀን ደግሞ ጥቁር ካልቀባው ልል ስለምችል እስኪ በዚህ ላድርገው ብዬ ነው ይሄን በቀላሉ ሚለቅ ምናምን አይደለም ስትወለውሉት ግን ብዙ ጊዜ በደንብ ስሙዝ ካልሆነ ይጫጫራን በቀላሉ ማለት ነው ግን ያን ያህል ማንንም እዚህ ጋር እንትን ሚለው ስለሌለ ችግር የለው ምንም አይሆንም ብዙ ጊዜ ከዚህ በፊት የሰራሁትንም እኔው ነኝ የሰራሁት ማለት እንጨት ኖርማል እንጨት ነበረ መስታወትና ቀለም በመቀባት እኔ የሰራሁት ረጅም ጊዜ ከ3 ከ4 አመት በላይ ቁጭ አድርጌው ምንም እንትን አላለም አንዴ መሰለኝ ትንሽ እግሩ አካባቢ ስፕሬይ ያደረኩት እንጂ ምንም አላለም ማለት ነውና ይቆያል ስለሆነ ለዛ ነው ጊዜ እንጂ ከፈለጋችሁ ግን ማለት ይሄ በብርጭቆ ወረቀት አለ አይደለ በሱ በደንብ በመፈክፈክ የመጀመሪያውን ቀለም በማንሳት በጣም ቆንጆ ረጅም ጊዜ እንዲቆይ እንዲይዝ ማድረግ ይቻላል ማለት ነው ያ ስላችሁ ይሄ ያዘም ማለት አይደለም ከጊዜ ጋርና መቀየርም ስለምፈልግ ነው እንደዛ ማረገው ይሄንን ይመስላል በዚህኛው ሳይድም ይሄው እንግዲህ እንደዚህ አሳምሬዋለሁ ማለት ነው ወዶችዬ I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ እና በቃ ይሄንን ነው ያደረኩት ያንን ለማሳየት ነው የመጣሁት በሚቀጥለው ጊዜ እስክንገናኝ ድረስ ውዶችዬ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሆናለን አሁን ደግሞ የጾም ሰዓት ነው በሙስሊም የክርስቲያኑም ጾም የሚጸምበት ሰዓት ነውና እግዚአብሔር እንግዲህ ሁሉንም ነገር ለበጎ ያድርግልን ዘንድ ምኞቴ ነው መልካም ጊዜ ባይ